ሰላም እንዴት ናችሁ? ፍሬሽማኖች ነን። በባለፈው ቪዲዮአችን ቻፕተር 3 ኢንተርናሽናል ፖለቲካል ኢኮኖሚ ኢንትሮዳክሽን አይተናል። በዛሬው ደግሞ ቪዲዮአችን የቻፕተር 3 ቀጣይ የሆነውን ፓርት 2 እናያለን። በዚህ ፓርት 2 የተለያዩ ቲዮሪዎች አሉ ኢንተርናሽናል ፖለቲካል ኢኮኖሚ በተመለከተ። እነዛን ቲዮሪዎች በጥልቀት የምናይ ይሆናል። እስከ ቪዲዮ ፍጻሜው አብራችን ቆዩ። Theoretical perspective on international political economy. ከዚህ ቀደም እንዳልነው ሶሻል ሳይንስ ውስጥ የተለያዩ ኮንሰፕቶችን ለመረዳት የተለያዩ ስኮላሮች or different scholars develop different kinds of theories or approach from their own perspective. ይሄ ፐርፌክት የሆነ ነገር ስለሌለ ወይም ፐርፌክት የሆነ definition regarding different concepts ስለሌለ ልክ እንደ ሌሎች የሶሻል ሳይንስ ኮንሰፕቶች ሁሉ ኢንተርናሽናል ፖለቲካል ኢኮኖሚ ለመረዳት ባለፈው ቪዲዮ ዴፊኒሽኑን በተለያየ መንገድ እንዳየነው ሁሉ ለመረዳት የተለያዩ ፐርስፔክቲቮች ተቀምጠዋል። እነዚህን ፐርስፔክቲቭስ የምንረዳው በተለያዩ ቲዮሪዎችን መሰረት አድርገንና ድጋፍ አድርገን ነው። በዚህም መሰረት ኢንተርናሽናል ፖለቲካል ኢኮኖሚን ለመረዳት የተለያዩ ቲዮሪዎችን ዲፈረንት ስኮላሮች ዴቨሎፕ አድርገውልናል። ስለዚህ በዚህ ፓርት እነዛ ቲዮሪዎች ምንድናቸው፣ ስለ ኢንተርናሽናል ፖለቲካል ኢኮኖሚ ያላቸው ምልከታ ምን ይመስላል የሚለውን በጥልቀት እያንዳንዱን ቲዮሪዎች የምናይ ይሆናል። ቤዚካሊ ይሄ ቲዮሪቲካል ፐርስፔክቲቭ ወይንም እነዚህ ቲዮሪዎች መሰረት የሚያደርጉት ወይንም መነሻቸው ሁለት ጥያቄዎችን ለመመለስ ነው። ሁሉም የተለያየ ምልከታ ቢኖራቸው መጨረሻ ላይ ግን መመለስ የሚፈልጉት ወይንም አንስተው መመለስ የሚፈልጉት ጥያቄ ሁለት ነው። The first question is that how exactly does politics shape the decisions that societies makes about how to use the resources that are available to them? የመጀመሪያው ጥያቄ ምንድነው? ምን ያህል ፖለቲክሱ ወይንም ፖለቲካል ዲሲዥኑ ሼፕ እንደሚያደርገው ምኑ ነው ሼፕ የሚያደርገው ያለው ሪሶርስ እንዴት አሎኬት መደረግ እንዳለበት among societies። ይሄ መጀመሪያ ጥያቄያቸው ነው። እንዴት ነው ሪሶርስ እንዴት ነው ኢኮኖሚክ ሪሶርስ አቬለብል ሪሶርስ እንዴት ነው አሎኬት የሚደረገው? ይሄ ደግሞ አሎኬት ሲደረግ ፖለቲካል ዲሲዥኑ ምን ያህል ኢንፍሉዌንስ እንዳለው ይሄን በማስረዳት መልስ ለመስጠት ጥያቄ ያነሳሉ። ሁለተኛው ኮመን የሆነ ጥያቄያቸው ምንድነው? what are the consequences of this decision? yes of course ሪሶርሱን ዲሲሚኔት ለማድረግ በሶሳይቲዎች መካከል ዲሲሚኔት ለማድረግ ፖለቲካል ዲሲዥን ያስፈልጋል። የዚህ ፖለቲካል ዲሲዥን ኮንሲኩዌንሱ ምንድነው የሚለውን ደግሞ በሁለተኛነት የሚያነሱት ጥያቄ ነው። እነዚህ አሁን ከዚህ በኋላ የምናነሳቸው ወይም ዲስከስ የምናደርጋቸው ቲዮሪዎች በሙሉ መሰረታቸው ወይንም መዳረሻቸው የሚሆነው እነዚህን ሁለት ጥያቄዎች ለመመለስ ይሆናል ማለት ነው። what are those major theories? basically ለዚህ ኮርስ መጠን መልኩ 6 ቲዮሪዎችን የምናየው ይሆናል። እነዚህ 6 ቲዮሪዎች የራሳቸው ሆነ ምልከታ አላቸው። እነዚህን በእያንዳንዱ ያለን የመጀመሪያው ቲዮሪ regarding international political economy it is mercantilist ወይንም መርካንታሊዝም ምንለው ነው። ይሄ መርካንታሊዝም ምንለው ዴቨሎፕ የሆነው በ16ኛው እና በ17ኛው ሴንቸሪ ነው as an economic policy እንደ ኢኮኖሚክ ፖሊሲ ነው። ግን ይሄ መርካንታሊዝም ኢንቴንሽናሊ ዴቨሎፕ የተደረገው የግሬት ፓወርን ፖሊሲ መሰረት በማድረግ ወይንም በግሬት ፓወሮች ሳይድ ያደረገ ኢኮኖሚክ ፖሊሲ ነው ማለት ነው። ኢኮኖሚክ ፖሊሲ ነው። this mercantilism defend የሚያደርገው ምንድነው? a strong and persuasive role of the state in the economy. መርካንታሊስቶች ምን ብለው ነው አርጊው የሚያደርጉት? በኢንተርናሽናል ፖለቲካል ኢኮኖሚ ወይንም በኢኮኖሚክ ሲስተም ውስጥ ስቴቶች ትልቁን ሚና መጫወት አለባቸው ብለው ያምናሉ። ለዛ ነው state should have a strong role in the economy, not only in the international system. in both domestic and international economic system ስቴቶች ግሬት ሮል ሊኖራቸው ይገባል ብለው አርጊው ያደርጋሉ። በትሬድን በተመለከተ፣ ኢንቨስትመንትን በተመለከተ፣ ፋይናንሱን በተመለከተ በዶሜስቲክ ሌቭልም በኢንተርናሽናል ሌቭልም ስቴቶች ትልቁን ሚና መጫወት አለባቸው፣ ትልቁን ቁጥጥር ማድረግ ያለባቸው ስቴቶች ናቸው ብለው ያምናሉ ነው። ኢንተርናሽናል ኢኮኖሚክ ሪሌሽንስ በእነሱ አራዳድ ምንድነው? መርካንታሊዝም አታችመንቱ ከምን ጋር ነው? ከኢምፔሪያሊዝም ነው።
ያው ኢምፔሪያሊዝም ምንለው እነዚህ ግሬት ፓወርስ ምንላቸው ወይንም አድገናል የሚሉ ሀገራት ያላደጉ ሀገራትን ኮንትሮል የሚያደርጉ ለተለያየ ፐርፐዝ ነው። ትልቁ ፐርፐዛቸው ምንድነው? ኢኮኖሚክ ጌን ለማግኘት ኢኮኖሚክ ብዝበዛ ለማካሄድ ሲሉ ባይ ዘ ኔም ኦፍ ኢምፔሪያሊዝም እነዚህ ግሬት ፓወር ወይንም ስትሮንግ ምንላቸው ሀገራት ሌሎች ትናንሽ ሀገራትን የሚወሩበት ወይም ኮንትሮል የሚያደርጉበት ሲስተም ነው። ሶ ይሄ ኢንተርናሽናል ኢኮኖሚክ ሪሌሽኑን ምን ብሎ ነው የሚያስቡት? it carried out within the context of imperialism. so የኢንተርናሽናል ኢኮኖሚው መቀኘት ያለበት በኢምፔሪያሊዝም ሴንስ ነው። ያ ማለት ምን ማለት ነው? ግሬት ፓወሮች ዊክ የሆኑ ስቴቶችን ወይም ዊክ ፓወሮችን ኢኮኖሚካሊ ምን ማድረግ ይችላሉ ማለት ነው? ኮንትሮል ማድረግ ይችላሉ የሚል እሳቤ ያለው የቲዮሪ ነው። መርካንታሊስት ኦር የዚህ ቲዮሪ አድቮኬተሮች ወይም አራማጆች ምን ብለው ያምናሉ? self serving states of favoring export so that wealth could be accumulated. always ስቴቶች ኢኮኖሚክ አክቲቪቲስ ኢንጌጅ የሚያደርጉት ዌልዝን አኩሙሌት ለማድረግ ነው። ሀብትን ለማጠራቀም ነው። ሀብትን ለማከማቸት ነው። ሀብትም ደግሞ ማከማቸት የሚቻለው ብለው የሚያምኑት always በኤክስፖርት ላይ ፎከስ በማድረግ ነው። ኢምፖርትን ብዙ ነው አበረታቱ ማለት ነው። ምክንያቱም ዋና እቅዳቸው ወይንም ዋና አላማቸው ስቴቶች በኢኮኖሚ ውስጥ ኢንጌጅ የሚያደርጉት ኢንተርናሽናል ዶሜስቲካሊ ምን ለማግኘት ብለናል? ዌልዝን አኩሙሌት ለማድረግ ወይንም ሀብትን ለማጠራቀም ስለሆነ ዋና ትኩረታቸው ኤክስፖርት ላይ ማለት ነው። ምንድነው ቤዚክ ቴናንት ወይ ቤዚክ አርጊመንታቸው ምንድነው? እነዚህ መርካንታሊስቶች through their policy they forward different arguments. የመጀመሪያ አርጊመንታቸው ምንድነው? the government should involve in the international trade. ቅድም ብያቻለሁ ስቴት ነው ኮንትሮል ሊኖረት ወይም ስቴት the overall control should be at the hand of state ካለ የመጀመሪያ አርጊመንታቸው ምንድነው? ገቨርንመንት በኢንተርናሽናል ትሬድ ሲስተም ውስጥ ኢንቮልቭ ማድረግ አለበት። ኢንተርናሽናል ትሬድ ኤንድ ኢንተርናሽናል ኢኮኖሚ ከገቨርንመንት ወይም ከስቴት ነፃ መሆን አለበት ብለው አያምኑም። ፍሪ ትሬድን አያበረታቱም። ስለዚህ the overall international trade ኢንቮልቭ የሚደረገው with the government ነው። ገቨርንመንት ኢንቮልቭ ማድረግ አለበት ነው። ገቨርንመንት ኢንቮልቭ ማድረግ አለበት። ለምንድን ነው ገቨርንመንት ኢንቮልቭ እንዲያደርግ የሚፈልጉት እነዚህ መርካንታሊስቶች ካለን ምን ብለው ነው የሚያምኑት? the international system is already anarchic ነው። አናርኪክ ስለሆነ ይሄ አናርኪክ እና ኤክስፕሎይትድ የሆነ ዓለም ስላለ ኢንተርናሽናል ሲስተም ላይ ሴንትራል የሆነ ገቨርነር የለንም ብለው ሴንትራል ገቨርንመንት የለም ብለው ስለሚያምኑ ይሄ ምን ችግር ይፈጥራል ብለው ያምናሉ? ኢንዲቪጁዋሎች ይሄንን እድል በመጠቀም ሀብት ያከማቻሉ ለራሳቸው። ማንን ባለማሰብ ነው? ሌላውን ባለማሰብ ግለሰቦች ለራሳቸው ጥቅም ብቻ ሀብትን ሊያከማቹ ይችላሉ ወይንም ራሳቸውን ብቻ ብቁ ሊያደርጉ ይችላሉ። ስለዚህ ይሄን በመፍራት ይሄንን ለማስወገድ ሲሉ ምን ብለው ያምናሉ? ኢንተርናሽናል ኢኮኖሚክ ሲስተም or the trade should be controlled by the government ብለው or involved by the government ብለው ያምናሉ። ይሄን ለማስወገድ ነው። ሌላኛው ምን ብለው ያምናሉ? ኢንተርናሽናል ኢኮኖሚክ ሲስተም is competitive ነው። ኮኦፐሬቲቭ ሳይሆን ኮምፒቲቲቭ ነው። ኤቭሪባዲ ቅድም ብያለሁ ስቴቶች ኢኮኖሚ ውስጥ ኢንጌጅ የሚያደርጉት ዌልዝን አኩሙሌት ለማድረግ ወይንም ሀብትን ለማከማቸት ከሆነ ሀብትን ለማከማቸት ግዴታ ኮምፒቲቲቭ መሆን አለባቸው ነው። ወንስ ኮምፓራቲቭ ኮኦፐሬቲቭ ካልን ተደጋግፎ አንዱን ጥሎ ማለፍ ሳይሆን እርስ በርስ ኢኮኖሚካሊ እኩል ማደግ ወይንም ሪላቲቭሊ የተሻለ እድገት በሁለቱም ሳይድ ሲያዩ። እዚህ ላይ ግን መርካንታሊዝም ላይ ግን ስቴቶች በማንኛውም በየትኛውም አጋጣሚ ሄደው ምን ማድረግ ነው? አኩሙሌት ማድረግ ስለሆነ ኢንተርናሽናል ኢኮኖሚክ ሲስተም የሚቃኘው በኮምፒቲቲቭ የሆነ አፕሮች ነው። ሌላኛው አርጊመንታቸው ሰልፍ ሰፊሺየንሲ እነዚህ መርካንታሊስቶች ምን ብለው ነው የሚያምኑት? ስቴት should trying to reduce rely on other states. ስቴቶች በተቻላቸው መጠን ኢኮኖሚካሊ ራሳቸውን ካፓብል ማድረግ አለባቸው። ከሌሎች ላይ ሪላይ መሆን ወይንም ሌሎች ላይ መደገፍ አይኖርባቸው። ስቴቶች በተቻላቸው መጠን ሰልፍ ሰፊሻንት መሆን አለባቸው by accumulating wealth ብለው ያምናሉ። that's the point። ሌላኛው አርጊመንታቸው they also advocate the policy of protectionism. So this protectionism is the central economic principles which are advocated by mercantilist or mercantilism. What is the main objective of this protectionism
ፖሊሲ ካለን የፕሮቴክሽን ፖሊሲ ዋናው አላማ እነዚህ መርካንቲሊስቶች ያስተዋወቁበት ወይ አድቮኬት የሚያደርጉበት ምክንያት ምንድነው? in order to protect their domestic industry, states should employ or apply the policy of protectionism in order to control or in order to protect their domestic industry from what? External industries competition. In the external industries competition. So ይሄ ፕሮቴክሽኒዝም ውስጥ ያሉ ኢንዱስትሪዎችን ለማበረታታት ውስጥ ያሉ ኢንዱስትሪዎችን ስትሮንግ ለማድረግ ሲባል ሀገራት ወይንም ስቴቶች ይሄን ፖሊሲ ያራምዳሉ። ማንን ፕሮቴክት ለማድረግ? ዶሜስቲክ ኢንዱስትሪዎችን ፕሮቴክት ለማድረግ። በምንድነው ፕሮቴክት የሚያደርጉት? ዲፍረንት ካይንድስ ኦፍ ፖሊሲ ያላቸው ታሪፍ፣ ቦይኮት፣ ኤምባርጎ፣ እነዚህ ሁሉ ከዚህ በፊት የምናውቃቸው ፖሊሲዎች በሙሉ ዳር ፓርት ኦፍ ፕሮቴክሽኒዝም ነው። ሶ ኤክስተርናል ዋናው ኢንተርናል ኢንዱስትሪን ለመጠበቅ ሲሉ ሀገራት ይሄን ፖሊሲ ሲተገብሩ ይስተዋላሉ። እነዚህ እስካሁን የገለጽናቸው argument which forwarded by basic arguments which forwarded by the advocate of mercantilism. The other thing is the classical mercantilism or the classical version of this theory is based on three central propositions. These are, the first one is national power and wealth are tightly connected. ይሄ ክላሲካል መርካንታሊዝም የምንለው ምንድነው? ናሽናል ፓወር እና ዌልዝ ክሎዝሊ ምንድናቸው? ኮኔክትድ ናቸው። ናሽናል ፓወር ሞር አንድ ሀገር ወይንም አንድ ሀገር ናሽናል ፓወርን ጌን የምታደርገው ወይንም ስትሮንግ የምትሆነው ምንን አኩሙሌት ስታደርግ ነው ብለው ያምናሉ? ዌልዝን አኩሙሌት ስታደርግ ነው። ስለዚህ ኦልዌይስ ኢን ዘ ሲስተም ኦፍ ኢንተርናሽናል ኢኮኖሚ ስቴቶች ኦልዌይስ ስትራይቭ ማድረግ ያለባቸው ዌልዝን አኩሙሌት ለማድረግ ነው። ዋት ካይንድስ ኦፍ ዌልዝ ካልን ሰርፕለስ ካይንድስ ኦፍ ዌልዝ አኩሙሌት ማድረግ አለባቸው። ቢኮዝ ኮምፒታንት ሆነው ዌልዝን አኩሙሌት ማድረግ አለባቸው። that is why they consider national powers and wealth are interconnected ብለው ያምናሉ። The second one, trade provides country one way for countries to acquire wealth from abroad. So የሚያምኑት ምንድነው? በትሬድ ውስጥ two ways አሉ፣ ኤክስፖርት ኤንድ ኢምፖርት። እነዚህ መርካንታሊስሞች ግን ስቴቶች ዌልዝን አኩሙሌት ማድረግ የሚኖርባቸው ኢኮኖሚካሊ ዌልዝ አኩሙሌት የሚያደርጉት ወይንም ሀብትን የሚያካብቱት በአንድ ወይ ነው። that is by focusing on exports. ኢምፖርትን ብዙ ያበረታቱ ማለት ነው። ምክንያቱም ኢምፖርት ካለ ሉዝ የሚያደርጉት ነገር ስለሚኖር ኦልዌይስ የውስጥ ኢንዱስትሪያቸውን በፕሮቴክሽኒዝም ፖሊሲ ያበረታቱ in one way ዌልዝን አኩሙሌት ማድረግ ነው ኢንቴንሽናቸው። the other thing, manufacturing activity should be promoted. so ፎከስ የሚያደርጉት ምንድነው? ስቴቶች ዌልዝን አኳየር ማድረግ ካስፈለጋቸው ወይንም ዌልዝን አኩሙሌት ማድረግ ካስፈለገ ፎከስ ማድረግ ያለባቸው ኢኮኖሚክ አክቲቪቲ ማኒፋክቸሪንግ ነው፣ not agriculture or other non-manufacturing. so they ignore the promotion of agriculture or other non-manufacturing activities. Rather they focused on manufacturing activities in order to accumulate or in order to acquire wealth from abroad. So this is what the classical. The same is true for that of a modern mercantilism. So this modern mercantilism also applies these three proposition which mentioned before under classical mercantilism. so ልክ እንደ ክላሲካሉ ተመሳሳይ የሆነ ፕሮፖዚሽን ወይንም ተመሳሳይ የሆነ አርጊመንት አላቸው። ይሄ ሞደርን ወይንም አሁን ከረንት የምንለው ሞደርን መርካንታሊዝም the first argumentaቸው ምንድነው? economic strength is a critical component of national power. ቅድም እንደተባለው ማለት ነው። አንድ ሀገር ፓወርፉል እንድትሆን ኢንፍሉዌንሻል እንድትሆን መጀመሪያ ምን ሆኖ የሚወስነው ማለት ነው? ኢኮኖሚክ ስትሬንግዝ ነው። so economic strength is important component for a national power ብለው ያምናሉ። so strong attachment አለ between economic strength and national power ብለው ያምናሉ። the other thing, trade is to be valued for exports ቅድም ያልኳችሁ one way trade ያልነው
always ፎከስ የሚያደርጉትና የሚያበረታቱት ኤክስፖርት ሊሆኑ ጉዶች ላይ ነው። ገቨርንመንት ምን ያደርጋል ማለት ነው? always discourage ኢምፖርትን በተቻለ መጠን ዲስከሬጅ ያደርጋል። ኤክስፖርትን always encourage ሲያደርግ ይታያል። according to this theory some form of economic activities are more valuable than others። በእነሱ አስተሳሰብ ወይም በሞደርን መርካንታሊዝም አስተሳሰብ ሁሉም ኢኮኖሚክ አክቲቪቲ እኩል ቫልዩ የለው። አንደኛው ከአንደኛው የተሻለ ቫልዩ አለው። ምን ለማግረድ የሀገርን ኢኮኖሚና የሀገርን ፓወር ስትሪንግስ ከማድረግ አንፃር አንደኛው ኢኮኖሚ ያለው ቫልዩ ከሌላኛው ያለው ኢኮኖሚክ አክቲቪቲ ይለያያል። ለዛ ነው ቅድም ሞር ማኑፋክቸር ላይ ፎከስ ማድረግ ያለብን። ምክንያቱም በእነሱ ሐሳቤ የሀገርን ወይም ናሽናል ፓወርን ሞር ስትሮንግ የሚያደርገው ከእና አግሪካልቸር ወር ከነን ማኑፋክቸሪንግ አክቲቪቲ ይልቅ ማኑፋክቸሪንግ አክቲቪቲ ላይ ፎከስ ሲደረግ ነው ብለው ስለሚያምኑ ነው። ጀነራሊ መርካንታሊዝም argued that state should play a large role in determining how society resources are allocated ቅድም ቲዮሪዎቹ መነሻቸው እንዴት ነው? መነሻቸው ምን ብለናል? ሪሶርስ እንዴት ነው አሎኬት የሚደረገው ብለን ነበር። ሶ የነዚህ አርጊውመንት ምንድነው? ሪሶርስን አሎኬት ለማድረግ ትልቁ ሚና የምትጫወተው ወይንም ሴንትራል ሮል የምትጫወተው ስቴቶች ናቸው። ስለዚህ በሶሳይቲዎች መካከል ሪሶርስን አሎኬት ማድረግ ያለባት ስቴት ናት ብለው ያምናሉ ማለት ነው። this is all about mercantilism. The second theory is that liberalism. This liberalism emerged in the 18th century. So what the reason behind the emergence of this liberalism ካለን it is come as a challenge for mercantilism ክሪቲሳይዝ ለማድረግና ቻሌንጅ ለማድረግ የመጣ ቲዮሪ ነው። ስፔሻሊ those three proposition ቅድም ያስቀመጥናቸው በክላሲካልም በሞደርን መርካንታሊዝም የተቀመጡ አርጊውመንቶች አሉ። እነዛ ሶስት አርጊውመንቶች እነሱን ቻሌንጅ ለማድረግ የዴቨሎፕ የተደረገ ቲዮሪ ነው። so for liberalism the purpose of economic activity is to enrich individual, not to enhance state power. for mercantilism ቅድም ምንድነው ያለው? always ስቴቶች ኢኮኖሚክ አክቲቪቲ ላይ ኢንጌጅ የሚያደርጉት ምናቸውን ለማሳደግ ነው? ስቴት ፓወር ወይንም ናሽናል ፓወራቸውን ኢንሃንስ ለማድረግ ዴቨሎፕ ለማድረግ። እነዚህኛው ቲዮሪ ላይ ግን ከስቴት ፓወር ይልቅ ፎከስ የሚደረገው ኢንዲቪጁዋሎች ነው። so the main purpose of economic activity is not to enhance state power, rather in order to enrich ኢንዲቪጁዋሎችን ሪች ለማድረግ ነው። non enrich. the other point, countries do not reach themselves by running trade trade surplus አያስፈልግም ነው። ስቴቶች ራሳቸውን ሪች ለማድረግ ሲሉ አላስፈላጊ የሆነ ትሬድ አክቲቪቲስ ወይንም ሰርፕለስ ውስጥ መግባት የለባቸው። ምክንያቱም by their very natures those liberalism ምን ብለው ነው የሚያምኑት? international economies comparative international economies ኮምፓኒው efficiency and effectiveness not just by producing manufacturing product rather than primary goods. ቅድም የመጀመሪያው ቲዮሪ ፎከስ የሚያደርጉት ስቴቶች ፓወርፉል እንዲሆኑና ዌልዝን አኮሞዴት ለማድረግ ፎከስ ማድረግ ያለባቸው ማኑፋክቸሪንግ ላይ ነው፣ ኖት ፕራይመሪ ላይ። እዚህ ላይ ግን ኤፊሺየንሲ እና ኤፌክቲቭነስ ኖት በማኑፋክቸሪንግ ብቻ ሳይሆን በፕራይመሪም ጉድ ጭምር ይመጣል። ዋናው ነገር ምንድነው? ኮምፓራቲቭ መሆን ነው፣ ኮኦፐሬቲቭ መሆን ነው። ቢኮዝ ኮምፒቲሽን ሳይሆን ሞር ኮምፒቲሽንን ሳይሆን የሚያራምዱት ሊበራሊስቶች ኮኦፐሬቲቭ የሆነ ወይንም ኮምፓራቲቭ የሆነ አድቫንቴጅ እንዲኖር ነው በሀገራትና በግለሰቦች መካከል የሚያስተምሩት ወይንም የሚያሳዩት። it is based on people's natural inclination to cooperation. so for liberalism ስቴቶችም ፓወር ኢንሃንስ እንዲያደርጉ ኢንዲቪጁዋሎችም ሪች እንዲሆኑ ዋናው ነገር ምንድነው? the activity should be based on what? cooperation መሰረት ያደረገ እርስ በርስ መተባበር አብሮ ማደግን መሰረት ያደረገ መሆን አለበት ነው። this is reflected within the economy. so within the economy there should have a cooperation between and among states and a cooperation between and among individuals in order to have a success እንዲኖር ነው። ሰርፕለስን ብቻ መሰረት አድርጎ እንደ መርካንታሊዝም ብቻ ሳይሆን አብሮ ኮምፒቲቲቭ ሆኖ ኮኦፐሬቲቭ ሆኖ አብሮ
ማደግን ወይንም አብሮ ዌልዝን አኮሞዴት ማድረግን ያሳያል ወይንም ያብራራል ሊበራሊዝም what are the central proposition or the central argument of liberalism. The first central argument of liberalism is that free trade for liberalism the state should or there should have a free flow of trade, a free flow of investment, or a free flow of finance from one place to another place without any barriers. So free trade ያበረታታሉ ኮኦፕሬቲቭ ስለሆነ እንትኑ የሚቃኘው ኢኮኖሚ በኮኦፕሬቲቭ ሴንስ ስለሆነ ካንዱ ወደ አንዱ ፋይናንሱንም ትሬዱንም ፍሪሊ ምን ይደረጋል ማለት ነው ሙቭ ማድረግና ሼር መደራረግ ወይንም አንዱ ኤክስቼንጅ መደራረግ ይቻላል without any barriers ያለምንም ባሪየር ፍሪ ትሬድ ፕሪንሲፕል ይሄ የማን ተቃራኒ ኮምፕሊትሊ የፕሮቴክሽኒዝም እነዛ ፕሮቴክሽኒዝም የሚያራምዱት ኮምፕሊትሊ ምንድነው የተለያዩ ማዕቀቦችን በመጨመር ፍሪ ሆነ እንትን እንዳይኖር ማድረግ ነው እዚህ ጋር ግን ፍሪሊ ሙቭ ይደረጋል ወይ ፍሪ ፍሎ ኦፍ ኢኮኖሚክ አክቲቪቲስ ፍሮም one place to another place without any barriers and the other thing is that invisible hands which means government በየትኛው ማግባብ ምን ያደርገው ማለት ነው ኢኮኖሚ ኮንትሮል ያደርገው ማለት ነው ፍሪ ትሬድ ስላለ ገቨርንመንቶች ያላቸው በጣም ሚኒማም ኢንተርቬንሽን ያለው ሚኒማም ኢንተርቬንሽን in the economy or ሙሉ ለሙሉ ኢንተርቬን ላያደርግ ይችላል ማለት ነው ኢኮኖሚው ነፃ ስለሆነ for liberalism there is a comparative advantage for የመጀመሪያዎቹ ግን ሞር ፎከስ የሚያደርጉት competitive advantage ላይ ነው competitive advantage which is a win-win this liberalism የሚያራመደው ዊን የሆነ አፕሮች ነው ማለት ነው ዊን አፕሮች ጥሎ ማለት ሳይሆን ሁሉም እንደንትኑ አድቫንቴጅ ያገኘ ቢር ነው ለዛኛው ላይ ግን ሞር ያያየን የነበረው ምንድነው ኮምፒቲቲቭ የሆነ ኔቸር ኦፍ ኢኮኖሚ ነበር በዚህኛው ላይ ግን ሞር ኮምፓራቲቭ ነው the other thing ምን ብለው ያምናሉ ኢንተርናሽናል ትሬድ brings peace ምክንያቱም ትሬዱ የሚቀኘው በኮኦፕሬሽን ስለሆነ ትሬዱ የሚመራው cooperative nature of human or people ስለሆነ ትሬድ ሞር ምን ያመጣልናል ብለው ያምናሉ ፒስ ወይንም ፒስን ፋሲሊቴት ያደርግልናል ብለው ያምናሉ ነው the other thing ማርክሲዝም ሶስተኛው ቲዮሪያችን ማርክሲዝም ነው ማርክሲዝም ደግሞ ወይንም the advocate of Marxist theory አድቮኬት የሚያደርጉት ምንድነው ካፒታል is concentrated in the hand of capitalism የዓለማችን ካፒታል ወይንም የዓለማችን ሀብት ኮንሰንትሬት የሆነው በተወሰኑ ጥቂት ካፒታሊስት ግሩፖች ነው እንደ ሀገር ስናስበው በተወሰኑ ጥቂት ካፒታሊስት ሀገሮች ነው ያለው የዓለማችን ሪሶርስ የዓለማችን ካፒታል ኮንትሮል የተደረገው ነው so the capitalist ወይንም እነዚህ ጥቂት ምንላቸው ካፒታሊስቶች ደግሞ ማንን ኮንትሮል ያደርጋሉ ማለት ነው ስቴትን ኮንትሮል ያደርጋሉ so the overall state power the overall state economy is controlled by or it is at the hand of what capitalist so in this regard less developing countries ምንላቸው always በማን ኤክስፕሎይት ይደረጋሉ ማለት ነው they always exploited by the capitalist state ይሄ ጥሩ ኤግዛምፕል የሚሆነው ወይንም ጥሩ ማሳያ የሚሆነው በኮሎኒያል ስትራክቸር ጊዜ ወይንም ኮሎኒያል ኢራ ላይ ምናስተውስ ከሆነ ዶስ የተወሰኑ ሱፐር ፓወር ወይ ግሬት ፓወር ራሳቸው ግሬት ፓወር ብለው የሚጠሩት ስቴቶች ሌስ ዴቨሎፕ ተጠቃቀም የሚባሉ የአፍሪካ ሀገራት ወይም ድሃ ሀገሮችን በኮሎኒያሊዝም ይዘው የፈለጉትን ሪሶርስ ዲጋውት ሲያደርጉ የኖሩበት ይሄ አግባብ ምንድነው ይሄ የሚያሳየው ምንድነው የዓለማችን ዌልዝ ወይንም የዓለማችን ካፒታል በጥቂቶች ፓወር ወይ በጥቂት ስቴቶች ኮንትሮል የሚደረግበት ሲስተም ሲኖር ነው so global economy ለነሱ ምንድነው global economy does not provide benefit to all countries so የዓለማችን ኢኮኖሚ ለሁሉም ሀገራት በእኩል ቤኔፊት አይሰጥም በጣም ትልቁን ሼር የሚወስዱት ወይንም ትልቁን ቤኔፊት የሚወስዱት እነዚህ ካፒታሊስት የሆኑ
ሀገራት ናቸው። ሶ ግሎባል ኢኮኖሚ is a zero sum game which is it is not win-win for liberalism the economy is win-win ለነዚህ ግን zero sum game ነው። አንደኛው ያጣል አንደኛው የሚያገኝበት ጌም ነው ማለት ነው። ሶ ካፒታሊስቶች always ጌነሮች ናቸው። those less developed countries or underdeveloped countries ደግሞ always they are a loser. So this is what the argument of Marxism. So how so let's we compare and contrast those three theories based on those two questions. two questions ልክ ቲዮሪውን ስንጀምር ያነሳናቸው ሁለት ኩዌሽኖች ነበር። በእነዚህ ኩዌሽኖች መሰረት እስኪ እነዚህ ሶስት ቲዮሪዎች እናነጻጽራቸው። የመጀመሪያው መርካንታሊዝም የመጀመሪያው ጥያቄ ምንድነው? how politics shape the allocation of resource ፖለቲክስ እንዴት የሪሶርስን አሎኬሽን ሼፕ እንደሚያደርገው ያሳይልናል። ፎር መርካንታሊስቶች ስቴት ጋይድስ ሪሶርስ አሎኬሽን የሪሶርስ አሎኬሽንን ጋይድ የምታደርግልን ማን ነው ማለት ነው? መርካንታሊዝም ስቴቶች ናቸው። ፎር ሊበራሊስት ፖለቲክስ ፕሌይ ኤሊት ሮል ፖለቲክስ ጥቂት ሮል ነው የሚጫወተው በሪሶርስን አሎኬት ከማድረግ አንፃር። ማርክሲስቶች ደግሞ ዲሲሽንስ አር ሜድ ባይ ላርጅ ካፒታሊስት ክላስ ማለት ነው። እነዚህ ደግሞ ሞር ኢኮኖሚክ ዲሲሽን ሜኪንጉ ሞር ኮንትሮል የሚደረገው በጥቂት ካፒታሊስት ክላሶች ነው ማለት ነው። ሁለተኛው ጥያቄ ደግሞ what are the consequences of resources ሪሶርሱ አሎኬት ሲደረግ የሚመጣው ኮንሲኩዌንስ ምንድነው በሚለው ላይ ሶስቱም የተለያየ አርጊመንት አላቸው። መርካንቲሊስቶች የሪሶርስ አሎኬሽን ዋናው ኢንቴንሽኑ ምንድነው? የሀገርን ፓወር ኢንሃንስ ማድረግ ነው to enhance state power ይላሉ። ሊበራሊስቶች ደግሞ just to improve the welfare of the people የፒፕል ወይ የግለሰቦችን ምን ማድረግ ነው? ዌልፌር ማሳደግ ነው ወይስ ማሻሻል ነው። ማርክሲስቶች ደግሞ to in concentrate wealth in the hand of capitalism so የዓለማችን ኢኮኖሚ ሪሶርስ አሎኬሽን ዋናው እንትኑ ፐርፐዙ የዓለማችንን ዌልዝ በጥቂት ካፒታሊስት ሃንድ ላይ ወይንም ከግለሰብ ሀብት ስቴቶች ወይ ካፒታሊስቶች ላይ ማሳረፍ ነው የሚለውን አርጊመንት ማየት እንችላለን በሁለቱ ጥያቄ መሰረት። ሶ እነዚህ አጠቃላይ ሶስት ቲዮሪዎች ምን የሚል ነው። ለዛሬ በዚህ አብቅተናል። በቀጣይ በሚኖረን ቪዲዮአችን ደግሞ ቀጣዮቹን ሶስት ቲዮሪዎች የምናየው ይሆናል። ሰላም።